የኢትዮጵያውያን ዘመናትን የተሻገረው አብሮነት ለስልጣን በሚሻኮቱ የፖለቲካ ለቀን ፈተና ላይ መውደቁን መሆራን ገለጹ። ኢትዮጵያ በብዝሃ ማንነቶች የታወቀች ጥንታዊት ሀገር ስትሆን የህዝቧን ቅይጥ ማንነት በአብሮነት አስተሳስራ ዘመናትን ተሻግራ ዛሬ ላይ ደርሳለች። ሆኖም ከዘመናዊት ኢትዮጵያ የታሪክ ምዕራፍ ውስጥ ከግማሽ ክፍለ ዘመን ለሚበልጥ ጊዜ የኢትዮጵያና የህዝቧ የአብሮነት ጉዞ እየተፈተነ መጥቷል። ለብዙ ዓመታት በባህል ተጋብተውና ተዋልደው በሃይማኖት ተከባብረው በቋንቋ ተግባብተውና ተሳስረው የኖሩ ኢትዮጵያውያንን በጭቋኝና ተጨቋኝ ትርክት ወደ እልቂት ለመግፋት ብዙ ተሞክሯል። በዚህም ብዙ ሰዎች ህይወታቸው ሲያልፍ የህዝቡ ያምልኮ ስፍራዎች በተለያዩ ጊዜያት ተቃጥለዋል። ብዙ ዜጎች ተወልደው ካደጉበት ንብረት ካፈሩበት ቀየ በግፍ ተፈናቅለዋል። ሆኖም ለዘመናት የኖረውና በደምና በአጥንት የተገነባው የኢትዮጵያን ያብሩነት መገለጫ ላይላዩን የተሸረሸረ ቢመስልም ዛሬም የጠነከረ መሆኑን ዲያቆን ዳንኤል ክብረት ይገልጻሉ። ቀደምት ኢትዮጵያን እንኳን እርስ በራሳቸው የሌላ ሀገር የተቸገሩ በጦርነት ሳቢያ የተሰደዱና መጠጊያ አልባ ሰዎችን በፍቅር ተቀብሎ በማስተናገድ እንደሚታወቁም በማንሳት ዲያቆን ዳንኤል ሐሳባቸውን ያጠናክራሉ። ኢትዮጵያ ውስጥ አይሁድ መተው ኖረዋል፣ ፋርሶች መተው ኖረዋል፣ አርመኖች መተው ኖረዋል። በአስረኛው መቶ ክፍለ ዘመን እኮ አርመኖች ከፋርስ ጋር ባደረጉት ጦርነት መሄጃ ሲያጡ ኢትዮጵያ ውስጥ መተው ኖረዋል። ኢትዮጵያ ውስጥ መተው ሲኖሩ ግን እንግዳ ናችሁ ያላቸው ሰው የለም። ኢትዮጵያውያን ከሌላ ቦታ መጥቶ መኖር ለኢትዮጵያ እንግዳ ጉዳይ አይደለም፣ አጀንዳቸው አይደለም፣ ቁም ነገራቸው አይደለም። እንዲያውም ይከበራል። ይሄ ሰው በሀገሩ ችግር ተገጥሞት ነው የመጣው ተብሎ እንዲያውም አትንኩት ይባላል፣ ርስት ይሰጠዋል። ሆኖም ያ የኢትዮጵያውያን አብሮነትና እንግዳ ተቀባይነት እሴት ለትውልዱ በአግባቡ ባለመተላለፉ ችግር መፈጠሩን እንደቀጠለ በአዲስ አበባ የኢማሞች ማህበር ፕሬዚዳንት ሼክ መሐመድ ጠይብ እንዲህ ገልጸውታል። የሃይማኖት አባት እኔ ቅድምም እንዳልኩት ያልሰራ ነው ስራ አለ። አሁንም ትውልዱ ላይ ወጣቱ ላይ ያልሰራ ነው ስራ አለ። ለዛ ነው የሃይማኖት አባት ተሰሚነት ያጣው። የመጀመሪያ ወጣቱ እኮ የጣለው መጀመሪያ የሃይማኖትን አባት ነው። የሃይማኖትን አባት እንዳይሰማ ተደረገ። እኛም ያልሰራኑ ስራ በመኖሩ ወጣትና የሃይማኖት አባት ተለያየ። ከተለያየ በኋላ ናት ወለ ብትለው የሚመጣ ወጣት የለም። ዛሬ ለየት ነው የሚመጣው? ለዛኛው ክፍል ነው የሚመጣው፣ ወይም ደግሞ ለፌስቡክ ነው የሚመጣው። ስለዚህ ይሄ የሆነበት ምክንያት ምንድን ነው? የሃይማኖት አባት እንደ ሃይማኖት አባታችን አባትነታችን አልሰራንም። የኢማሙን ሐሳብ የሚያጠናክሩት ዲያቆን ዳንኤል አሁን ላይ ግን ከጥንት እሴቶቻችን ጋር የሚቃረኑ ድርጊቶች እየተፈጸሙ በመሆናቸው ቀውስ መፈጠሩን ነው የገለጹት። በኢትዮጵያውያን መካከል ግጭት በመፍጠር ሀገር ለማፍረስ በውስጥም በውጭም ብዙ ጊዜ ሙከራዎች እንደነበሩም አንስተዋል። ዲያቆን ዳንኤል ብዙ ጊዜ ተሞክሯል እኮ ኢትዮጵያን ለማፍረስ። ጣሊያን ሞክረዋል፣ ቱርኮች ሞክረዋል፣ ግብጾች ሞክረዋል እኮ በተለያየ መንገድ ኢትዮጵያንን ለመበተን፣ ለማፍራት፣ ለመከፋፈል ምን ለማድረግ ሞክረዋል። ባለፉት 30 ዓመታት ተሞክረዋል። የተማሪዎች ንቅናቄ ጀምረን ደግሞ ያሰምነው እንደሆነ ባለፉት 40-50 ዓመታት ተሞክረዋል። ግን ይኸው አለን እኮ አለን። በኮተቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካ ሳይንስና የፌዴራሊዝም መምህሩ ዶክተር አየነው ብርሃኑ በበኩላቸው በሀገሪቱ የፌዴራሊዝም ስርዓት የተተገበረበት መንገድ የህዝቡን አንድነትና የሀገርን ሉዓላዊነት ፈተና ላይ ጥሏል ነው ያሉት። የፌዴራል ስርዓት ኢትዮጵያ ውስጥ የተገነዘብንበት መንገድ፣ በተለይ አመራሩ የተገነዘበበት መንገድ ትክክለኛ ነው ብዬ አላስብም። የፌዴራል ስርዓት በጽንሰ ሀሳብ ደረጃ አንድነትና ልዩነት በኩል ሚዛን ላይ መቀመጥ አለባቸው። አንድነትም ከብዝሃነት በልጦ መጉላት የለበትም፣ ብዝሃነትም ከአንድነት መብለጥ የለበትም። እንግዲህ እንዴት ነው ያንን ባላንስ የምናገኘው የሚለው ሌላ ስራ ሊሆን ይችላል። ግን በኢትዮጵያ ውስጥ ይሄ ፌዴራል ስርዓት ሲመሰረት የታየበት መንገድ ስህተት ነበረው። ፌዴራሊዝም ልዩነት ብቻ ላይ የሚያተኩር ስርዓት ተደርጎ ተቆጥሮ የአንድነት ጉዳዮች ተረሱ ማለት ነው። ለዛ ነው ዛሬም የአገር ሉዓላዊነት፣ የህዝቦች አብሮ የመኖር እሴት እየተናደ የመጣው ማለት ነው። የዶክተር አየነውን ሀሳብ ያጠናከሩት ዲያቆን ዳንኤል ወጣቱ የተዘራበትና ያበቀለው ይላሉ። አንድነታችን ትቶ ስለ ልዩነታችን ነው የተነገረን። ስለ ልዩነታችን ቀላል ነው እኮ ለሰው ስለ ልዩነቱ ማስተማር ቀላል ነው፣ በጣም ቀላል ነው። እኔ ወጣቱ ላይ ልጆቹ ላይ ጥፋት አላይም። ሰው የተዘራበትን ነው የሚያበቅለው። ሰው የተሰጠውን ነው። ምንድን ነው የሰጠናቸው? ዛሬ ነው ወይ እነዚህ ልጆች ያፈራ ናቸው? ከአንደኛ ክፍል ጀምሮ እኮ ነው ያፈራ ናቸው። ሲደርሱ እንክርዳዱ ሲደርስ ነው ያየ ነው እኛ። እንክርዳዱ ግን ሲዘራ ነው የከረመው ብሎ ነው ሲላላ ነው
የቆይ ዶክተር አየኖ ዛሬ ኢትዮጵያ ለገባችበት ፈታኝ ሁኔታ ሌላ ተጠያቂ አድርገው የሚያቀርቡት የፖለቲካ ለህቃኑ ነው። ለህቃኑ ከሀገር ጥቅም ይልቅ ህዝቡን ባልተገባ መንገድ በማንቀሳቀስ ወደ ስልጣን ለመውጣት የሄዱበት መንገድ ዋጋ ማስከፈሉን ተናግረዋል። ኤሊቱም ነው ደግሞ አንደኛው የዚህ ችግር መንስኤ በያስባለው የፖለቲካ ሊቁ ጉዳይ ነው በያስባለው በጠረጴዛ ዙሪያ ቁጭ ብሎ መወያየት ልምድ ካልቸር አለማዳበራችን እና ለስልጣን ብቻ ህዝቡን ባልሆነ መንገድ ማኒፑሌት የማድረግና ሞባይላይዝ የማድረግ መንገድ ዋጋ አስከፍለናል። መሰረቱ ያልተናጋውን የኢትዮጵያውያንን አብሮነትን ለማከም ሁሉም በየሚናው የሚተበቅበት አለ ሲሉ ምሁራኑ ምክረ ሐሳባቸውን እንዲህ ለግሰዋል። ደራሲያን በድርሰቱ በኩል ያለውን ፈንጂ መንቀል አለባቸው። ጋዜጠኞች በጋዜጠኝነት በኩል ያለውን መንቀል አለ። የፖለቲካ ሰዎች በፖለቲካ በኩል ያለውን መንቀል፣ የሃይማኖት ሰዎች በዛ ውስጥ የተሰራውን መንቀል አለባቸው። የሀገር ሽማግሌዎች በዛ ውስጥ የተሰራውን መንቀል መቻል አለባቸው። ሳይንቲስቶች በዛ ውስጥ የተሰራውን እንደዚህ እያጠራን እየነቀልናቸው ካልሄድን ፈንጂዎቹን የለም ስላልንና ሰላም ነው ስላልን አንተውም። አንድ ቀን ዝም ብሎ አንተ ሰላም ነው ብለህ ስትሄድ በላይህ ላይ ይፈነዳል። ዛሬ ትንሽ ነገር ከሰራ ነገ ደግሞ ትልቅ ነገር ሲሰራ ትንሽ መስሎ ነው የሚታየው። ከዛ በኋላ ነፍስ ማጥፋትም ንብረት ማውደምም ምንም አይመስለውም። ከዛ በኋላ መስጊድ ማቃጠልም ቤተክርስቲያን ማቃጠልም ምንም አይመስለውም። ይሄን እንዳይሆን ልጆቻችንን ሃይማኖታዊ፣ አባታዊ፣ አገራዊ ፍቅር እንዲኖራቸው እናድርጋቸው። ፖለቲከኞቻችን ምን ተረድተው ለሀገር ጉዳይ ቅድሚያ መስጠት እንደ ሀገር ለማህበረሰቡ ፍላጎት ቅድሚያ መስጠት የራሳችንን ፍላጎት የቡድን ፍላጎታችንን የግለሰብ ፍላጎታችንን ወደ ጎን ትተን ለሀገር እና ለሚቀጥለው ዜጋ ጄኔሬሽን ማሰብ መጥፎ ታሪክ ጽፈን እንዳናልፍ መጠንቀቅ አለብን።